አንድ ግለሰብ አንድ ብሔርን ሊወክል አይችልም። አንድ አማራ በፖለቲካ ተሳታፊ ሆነ ምንም ይሁን ምንም ሙሉ አማራን ሊወክል አይችልም። አንድ የፖለቲከኛ ኦሮሞ ሙሉ ኦሮሞን ሊወክል አይችልም። ስለዚህ ይሄ ባለበት እንዳለ ሆኖ ሰዎች ግን በዚህ መልኩ ጆሃርን በመናገር ኦሮሞን አትወድም ብላችሁ የምትሉ ሰዎች በጣም ነው የምታሳዝኑ። ለምን ጆሃርና ኦሮሞን ምንም ሊያገናኘውና ሊያስተሳስረው የሚችል ነገር የለም ምንም። ስለዚህ ይሄ ነው ከጥያቄያችሁ ዛሬ ልጀምርና ምንድነው በመጀመሪያ ደረጃ ፐርሰናል የሆነ ጥያቄ ጠይቃችሁ ብዙ ልጆች አሉ። በትክክል ግን መመለስ ስላለብኝ መልስላችኋለሁ ደጋግማችሁ ስለምትጠይቁ ማለት ነው። አንድ አሜሪካ ከመጣን ትንሽ ጊዜያችን ነው፣ ግን ምን አይነት ኢንፎርሜሽን ትሰጠናለህ? ብዙ ነገሮች እናውቃለን፣ ግን ምን አይነት ኢንፎርሜሽን ትሰጠናለህ? ከአንተ መስማት ስለምንፈልግ ነው ያላችሁ ልጆች ያላችሁ። ሁልጊዜ መኪና ውስጥ ነው ማይ ትራክ ላይ እና መኖሪያ ነው ወይ ብላችሁ የምትጠይቁ ልጆች አላችሁ። እንደዛ አይነት ነገሮች እና የምትነዳው መኪና ጠቅላላ ጣራው መስታወት ነው፣ ምን አይነት መኪና እንደሆነ ብናቅ ደስ ይለኛል ብሎ የጠየቀኝ እስከነ ቤተሰቤ ነው ይሄን ማወቅ ፈልገው ብሎ የጠየቀኝ ልጅ አለ። እነዚህን እንትንላ ወደ አጀንዳ ይገባለሁ። በመጀመሪያ ደረጃ አሜሪካን ውስጥ መማር ትልቅ ነገር ነው። መማር የትም ዓለም ይሁን የትም ይሁን የትም የተማረ ሰው አትሊስት ሰርቫይቭ ያደርጋል። ሀብት ነው እውቀት፣ ማንም ይሰርቅብህ የለም። የትም ዓለም ብትሄድ ይዘው የምትንቀሳቀሰው ባንክ አትፈልግ፣ ሌባ ይዘርፈኛል፣ ማጅራት መቼ ይወስድብኛል ማትለው ሀብት ነው እውቀት። ስለዚህ መማርን የመሰለ ነገር ምንም የለም። ይሄ የታወቀ ነው፣ ትልቅ ነገር ነው መማር የትኛውም ዓለም ላይ ሄደ። ግን አንዳንድ ጊዜ አሁን መማር ትርጉሙን እያሳጡ ያሉ ምሁራኖች አሉ። የመማር ትርጉሙ እያጠፉብን ያሉ ማለት ነው። ስለዚህ ሁለት ነገር አለ በመማር ላይ። መማር ጥቅሙ እንዳለ ሆኖ ግን የምትማረው ጥሩ ኑሮ ለመኖር ነው ወይስ እውቀት ለማግኘት ነው የሚለው ሁለት ነገር አለ። ብዙዎቻችን ስናይ ከደሃ ሀገር የምንመጣው የምንማረው የተሻለ ኑሮ ለመኖር ነው። ለምን? የተሻለ ክፍያ ስለሚከፈል ማለት ነው። የተማረ ሰው የተሻለ ክፍያ ስለሚያገኝ፣ የተሻለ ኢንካም ስለሚኖረው ጥሩ ኑሮ ፍለጋ ብዙዎቹ ዛሬ ኢትዮጵያም ዩኒቨርሲቲ ገብተው ምናምን የሚሉ ራሳቸውን ለመቻል ቤተሰቦቻቸውን ለመጦር ምናምን ነው አብዛኛው። ስለዚህ ያ ከሆነ እኔ ብዙ ያለ የኑሮ ሁኔታ ወሳኝ ነው፣ ምርጫ አንተ ነው። መማር ጥሩ ነው ብያለሁ፣ ግን እኔ አሁን በራሴ ወደኋላ አሁን እድሜ 18 17 ምናምን ብሆን መማረው ምንም ነገር ውስጥ አልገባ። እውነቴን ነው የምላችሁ፣ ቋንቋ ነው አምስት ስድስት ሰባት ቋንቋ ድረስ አይምሮ የመያዝ እንዲችል። በአሁን ሰዓት በዓለም ላይ ብዙ ልጆች አውቃለሁ ቋንቋ የተማሩ እንግሊዘኛ፣ አረበኛ፣ ፈረንሳይኛ፣ ቻይነኛ። ከዘመኑ የፖለቲካና ከዘመኑ የዓለም የባላንስ የፖለቲካ ሂደት አንጻርና የኢኮኖሚ አንጻር የትኛውን በር ከዩናይትድ ኔሽን ጀምሮ እስከ ተራ ዲፕሎማቲክ መንደሮችና እስከ ሰብአዊ ድርጅቶች እስከ እርዳታ ድርጅቶች ኤንጂኦዎች ጠቅላላ ቁልፍ ነው። ቋንቋ በጣም ወሳኝ ነው። ቱሪዝም ውስጥ ምን ውስጥ ሰፊ ነው በሩ። አራት አምስት ስድስት ቋንቋ ለቻለ ሰው ዓለም በሯ ክፍት ነው። ሁሌ ስድስት ዓመት ሰባት ዓመት ማስተር ይዛለሁ ምናምን ብለህ እድሜን ከምትፈጅ ቤት ቁጭ ብለህ የሰራውን እየሰራ ቋንቋን በአውዲዮ በምናምን በተለያየ አራት አምስት ቋንቋ ሶስት አራት ቋንቋዎች በሁለት ዓመት ውስጥ በሶስት ለመያዝ የምታደርገው ጥረት ካለ እኔ ያንን መክራለሁ። ይሄ የኔ ግለ የኔ አድቫይስ ነው። ማንም ልክ ነው አይደለም፣ እኔ ብሆን ነው ያልኳችሁ። እኔ ብሆን እድሜ ወደኋላ አሁን እንደዚህ የሀገር ጃንኪ ነገር ጭንቅላት ውስጥ ገብቶ በዚህ እድሜ ብዙ ነገር ፉል ነው፣ ብዙ ተንኮሎች አሉ፣ ፖለቲካው አለ፣ የኑሮ ውጣ ውረዱ ብዙ ነገሮች አይምሮ ውስጥ ህፃን ልጅና ትልቅ ሰው እኩል የመቀበል እንትን የለም። ስለዚህ ለብዙዎቹ ወጣቶች መማክረው አትሊስት አንድ ሰው ፈርስት ዲግሪ ቢኖረው ጥሩ ነው። ምንም ይሁን ምንም ፈርስት ዲግሪ ቢኖረው ጥሩ ነው። ከዛ ግን ለምን ብዙዎቹ ዛሬ በዲግሪ በተለያየ ማስትሬት ምናምን ይዘው ዶክተር ሆነው ሁሉ በትራክ ቢዝነስ ውስጥ የሚሰሩ ልጆች አሉ፣ ትራክ ቢዝነስ ውስጥ የሚሰሩ ልጆች አሉ። ስለዚህ ዋናው ኢንተረስት ይጠይቃል። ቋንቋ ደግሞ ለምን እኔ ብዙ ጓደኞች አሉ በቋንቋ ችሎታቸው ዛሬ ዓለምን በተለያየ መስሪያ ቤት ውስጥ ተፈላጊናቸው በጣም ከፍተኛ ሆኖ ማለት ነው። ስለዚህ ኢንተርናሽናል ቋንቋዎችን ብትለምዱ የተሻለ ነው ብዬ አስባለሁ፣ እየተማራችሁ የምትችሉት ከሆነ ማለት ነው።
ሌላ ምንድነው ትራክ መኖሪያ ነው ወይ ብለን ጠይቀን መኖሪያ ነው መተዳደሪያ ነው አልገባኝም። አዎ መኖርበት ነው መተዳደርበት ነው መተዳደሪያ ነው። ለምን እንደነገርኩ ከዚህ በፊት የተለያዩ እንትኖች ሞክሬያለሁ በትምህርቱ በምንም ያ ግን ለኔ ባህሪ ነፃነት የሚሰጠኝ አይደለም። ሁልጊዜ የአመት ረፍት ሶስት ግድ ፈቃድ ጠይቄ ነው ሰዓት በአለቃ ነው የምትኖረው ኃላፊ አለብህ ሱፐርቫይዘር አለብህ የተለያዩ ድርጅቶች የተለያዩ ሰዎች ሂማን ሪሶርስ ምናምን የሚባሉ በቃ አጅደንት አንተ ራስን አሳቀ ጸጉርን አከ እኔ እንደዛ አይነት ላይፍ አልችልም አልወድም በተፈጥሮ አልወድም። ስለ ቤተሰቦቼ ብዙ ነግሬያለሁ በብዙ ቪዲዮ ላይ እና እኔ እንደዛ አይነት እንት ስለማ የራሴን የግል ማንም ወጣ ገባ ማንም ሳይገላምጠኝ መኖር የምፈልግበትን ስራ ስለመርጥ የተሻለ ስራ ለባህሬም ይሄን ትራኪንግ ቢዝነስ የተሻለ ሆኖ ስላገኘሁት እሱን ሰራለሁ። የትም ዓለም እጓዛለሁ የትም የአሜሪካ ክልሎች ውስጥ እጓዛለሁ። ስለዚህ ያ የትራክ ቢዝነስ ሁለት አይነት ሲስተም አለው። አንድ ተቀጥረህ ትሰራለህ፣ ሁለት በደላላ ትሰራለህ፣ ሶስት በራስህ መኪና በካምፓኒዎች ውስጥ ተቀጥረህ ትሰራለህ። ሶስቱም ጥሩ ውጤት አላቸው። ማለትም አቨሬጅ በድራይቨርነት የሚቀጠር አንድ ሰው ልምድ የጨመረ በሄደ ቁጥር ኢንካም ይጨምራል። ግን አቨሬጅ በሳምንት ኤቭሪ ዊክ ተከፋይ ከሆንክ እስከ 1200 1000 ብር አቨሬጅ ደሞዝተኛ ነህ። የግልን እየሰራ በግል የጭነት መኪና በደላላ የምትሰራ ከሆነ ደላላው እንደ ደላላው አክቲቪቲ ነው። ስለዚህ ለደላላ 10% 12% እየከፈልክ የተረፈውን እየሰጠ ዲል ነው የምታረገው። ከዚህ እስከ ቦስተን ወይ ከዚህ እስከ ዲሲ ከኒውዮርክ ዲሲ በ2000 ብር ትሄድልኛለህ ወይ በ3000 ብር ይዘልኝ ትሄዳለህ። እንደዛ አይነት ዲል ነው የምታረገው። ስለዚህ ያም ያዋጣቸው ብዙ ሰዎች አሉ። እኔ ግን እንደዛ አይነት ስራ አይደለም የምሰራው። እኔ የምሰራው በትልቅ ካምፓኒዎች በማይል እየከፈሉ በራሴ መኪና በእነሱ የነሱን ጭነት እየወሰድኩ ማለት ነው። ያ ማለት ጎማ በተሽከረከረ ቁጥር እና በአንድ ማይል 1 ብር ከ60 ሳንቲም ይሰጥኛል። ያንን እንግዲህ እንደነዳሁት ነው። እስከ 4500 ማይልስ በሳምንት ትነዳለህ። ኢንካሜ ያው ከነዳጅ ከምናምን እንትን ብለህ አትሊስት በሳምንት 4000 4500 5000 ድረስ የምታገኝበት ሁኔታ አለ። ስለዚህ ያን ያህል ማይል ከነዳ ማለት ነው። አይ ዝም ብለህ ቤት እየዋልክ ምናምን ሰነፍ አይነት ሰው ከሆንክ ያው አቨሬጅ 2500 ምናምን በሳምንት አታጣም። ይሄ ነው ስለ ትራክ። ያ ምርጫው የእናንተ ነው። ግን ጋዝ መኪና ማደስ ምናምን ኢንሹራንስ ምናምን ጭቅጭቅ የሌለበት ግን ተቀጥረህ ከሰራ 1000 ብር በአሜሪካን ውስጥ በሳምንት ማግኘት ጥሩ ገንዘብ ነው። እውነቴን ነው የምላችሁ፣ በጣም ጥሩ ገንዘብ ነው። ስለዚህ ያንን ራሱን ቆጥቦ ለሚኖር ሰው ጥሩ ነው። ግን ከስቴት ስቴት ሰራለሁ ለሚል ሰው ግን ፋሚሊ ላለው ሰው ትንሽ ከብዳል። ስለዚህ እኔ ግን በጣም ወዳለው ትላልቅ ከተማዎች ብቻ ሳይሆን ገጠሩንም ጭምር የአሜሪካን ትራቭል ማድረግ ወዳለሁ። በመላው ዓለም መዞር በጣም ያስደስተኛል። ስለዚህ ያ በጣም እንጆይ አደርገዋለሁ። በምፈልግበት ሰዓት አቁሜ ወደምፈልግበት አገር ወደምፈልግበት ቦታ ማንም አለቃ የለኝ ታዛዥ የለኝ ምን የለኝ። ይሄ ነው እንግዲህ። ስለዚህ መኖሪያ አይደለም ትራክ መተዳደሪያ ነው። ቤት አለኝ እኔ የምኖርበት ማለት ነው። ኒውዮርክ ነው የምኖረው፣ ግን ያው አንዴ ከወጣሁ በ15 ቀን በምናምን ነው የምመለሰው። ይሄ በዚህ እንዳለ ሆኖ ስለ ወልዲያ ጉዳይ አልዘገብክም እስከዛሬ ድረስ። ለምንድን ነው እሱ? ባለፈው ያ ሁሉ በኦሮሚያ ክልል ሲያልቅ ብዙ ተናግረሃል። አሁን ግን ወልዲያ ላይ ኦሮሞ ተማሪዎች እንትን ሲደረጉ ምንም የተናገርከው ነገር የለም። በጣም የሚገርማችሁ ግን እንደዚህ የምትሉ ሰዎች በጣም ነው የምታሳዝኑት። ምክንያቱም እስከ ትላንትናው ሰዓት ድረስ ኦሮሞ ይሙት አማራ ይሙት ማን ይሙት ማን ይሙት ምንም የተገለጸ ነገር የለም። ምንም የተገለጸ ኢቭን ተማሪዎቹ የሞቱት ሰዎች የዛ ዩኒቨርሲቲ ተማሪ ስለመሆናቸው እንኳን ከኪሳቸው ከምናቸው ተፈትሾ መታወቂያም ባለመኖሩ ምንም አይነት ዶክመንት ባለመኖሩ የዩኒቨርሲቲው ተማሪ ይሁኑ አይሁኑ እንኳን እስከ ትላንትናው ድረስ አልታወቀም ነበር። እስካሁንም ሰዓት ድረስ በብሔር የተጠቀሰ ነገር የለም። እኔ በቦታው አይደለሁም፣ ወልዲያ አይደለሁም ያለሁት፣ የወልዲያ ዩኒቨርሲቲ ተማሪ አይደለሁም። ኦሮሞ ይሙት አማራ ይሙት ማን ይሙት ሚዲያ እስካልዘገበ ድረስ በምን ልሰማ እችላለሁ? አንድ እሱ ነው። ግን ኦሮሞም ይሙት አማራም ይሙት ማንም ይሙት ቻይናውም ይሙት ማደጋስካሩም ይሙት የሰው ልጅ ነው የሞተው። ስለዚህ የሰው ልጅ በመሞቱ ብለህ ብትጠይቀኝ ይሻላል ኦሮሞ በመሞቱ ከምትለኝ፣ ኦሮሞ ስለሞተ ኦሮሞ ሲሞት ዝም አልክ ከምትለኝ የሰው ልጅ። አዎ ያ ነው መሆን ያለበት ጥያቄው፣ ያ ነው ይሄ ነው ችግሩ። ገብቷችኋል? ባለፈው 80 ምናምን ሰው ሲያልቅ ያላችሁት ብዙዎቻችሁ ቅማንትስ ስንትንትን እየተባለ አይደል እንዴ ምን ያስደንቃል ምናምን ያላችሁ ሰዎች ዛሬ
ሁለት ሰው ዩኒቨርሲቲ ውስጥ ሞተ ብላችሁ በየቦታው እንዲሞት አልፈልግም ማውገዝ አለብን በፍጹም ግን ያ የታወቀ ነው የበቀደሙ የ86ቱ አሟሟት የታወቀ ነው ማን እንደገደላቸው ማን እንዳደረገ መነሻው ምን እንደሆነ በደንብ ስለምናቀው ዘግበናል ተናግሬያለሁ ይሄን ግን እግር ኳስ ጨዋታ ሲጫወቱ ውለው ሲያዩ ተመልክተው ወደ እንትናቸው ሲመለሱ በተነሳ ግጭት ይሄ ተደርጓል የተባለ ስለዚህ በዛ መልኩ ምንም አይነት የተጎዱ ሰዎችና ሁለት ሰዎች እንደሞቱ እንጂ ምንም አይነት ብሔር አልተነገረ መነሻው ምን እንደሆነ ምንም የታወቀ ኢንፎርሜሽን የለም ስለዚህ ሰውን ምንም ሳታውቁ እናንተ ራሳችሁ ኦሮሞ ስለሞተ ኦሮሞ እንደዚህ ሆኖ ሰላማዊ ሰልፍ ሁሉ መደረጉ ምናምን በጣም ነው የሚገርመው በጣም እውነቴን ነው የምላችሁ በጣም ነው የሚገርመው ለምን አንድ ሁለት ሶስት ሰዎች ገና ለገና የአማራ ክልል ስለሆነ የሞቱት ኦሮሞዎች ሊሆኑ ይችላሉ በሚል ሰበብ ብቻ በተናፈሰ ይሄ ነገር ከተደረገ ስንት ቀኑ ነው እስከ ትላንትና ድረስ የሚታወቅ ነገር የለም ግን ብዙዎቹ ኦሮሞ ሞተ ብለው ነው ሚዲያ ላይ ሲጮሁ የነበረው በጣም አሳፋሪ ተልካሻ የሆነ አሳፋሪ ነገር ነው በጣም እውነቴን ነው የምላችሁ በጣም ነው የምታሳፍሩት በመጀመሪያ ደረጃ ማንም ይሙት ማንም በሰው እንትን ሞት ማዘን አለባችሁ እንጂ በብሔሩ አይደለም ማዘን ያለባችሁ እናንተ ሁለት ያን የሰሩት አማራ ክልል ወጣቶች ናቸው ይሄንን ያደረጉት እነዚህ ናቸው ብሎ መረጃስ ካልመጣ ድረስ ዝም ብለን መውቀስ አንችልም ግን ምንም ይሁን ምንም ያን ያደረጉ ሰዎች በወንጀል መጠየቅ አለባቸው ግዴታ ነው በወንጀል መጠየቅ አለባቸው የግድ ነው ዩኒቨርሲቲዎች እስከ መቼ ነው በቀደም ተናግሬያለሁ በዚህ መልኩ የስጋት ወረዳ የጦርነት ወረዳ የፖለቲካ ማራመጃ ሆነው የነገው ትውልድ ወጣቱ ነገ ከሃይ ስኩል ወጥቶ ዩኒቨርሲቲ ለመማር ጉጉት ያለው ወጣት ሁሉ እንዴት አርጎ ነው ነገን ፊውቸሩን ማሰብ የሚችለው ይሄ በጣም መንግስት በጣም ይሄንን ሊቆጣጠረውና መልክ ሊያስይዘው የሚገባ ጉዳይ ነው ይሄ ምንም ጥያቄ የለው ስለዚህ ተባካችሁ ይሄ ነገር ከየት እንደሚመጣ ደግሞ ታውቃላችሁ አሁን ወደዱም ጠሉም ይሄን ሽብር በየቦታው ባጀት መድበው ለወጣቱ ይሄን ገንዘብ እየሰጡ ይሄንን አይነት ብጥብጥ እንዲነሳ የሚያደርጉ ሰዎች ዋጋቸውን አሁን በቅርብ ያገኛሉ ማለት የፓርቲው እስኪመሰረት ነው የፓርቲው መመስረት ነው ለዚህ ሁሉ ነገር እንደዚህ ማንጫጫቸው ፓርቲው ለምን ይመሰረታል ስለዚህ አለቃ ጆሃርም ፉከራው ያነበረ ያው ፉከራው የሰራለት አይመስለኝም አሁን ስለዚህ ለምን ግዴታ ፓርቲው ኦሬዲ ጫፍ ላይ ደርሷል የፈለገ ይገባል ህዋት ከፈለገ ይገባል ካልፈለገ ይቀራል ሶስቱና ሌሎቹ ጠቅላላ ተደማምረው ያው እንግዲህ ነገ ከነጎዳ እንለያለን ስለዚህ ያ ነገር እስከሚሆን የመጨረሻ መሟሟታችሁን የምትሟሟቱ ብዙ ይሄንን እንዳይመሰረት የምትደግፉ ሰዎች ናችሁ ይሄንን የዘር እንትን ፖለቲካ በየቦታው ላይ ያራገባችሁ አላችሁት በጣም ያሳዝናል በጣም ግን ብታውቁ ኖሮ ለራሳችሁና ለህዝባችሁ ለብሔራችሁ የሚጠቅመውን እንጂ ለአንድ ሰው ፍላጎት የሚጠቅመውን አልነበረም ማየት ያልነበረባችሁ ስለዚህ አሁን ትግራይ ኦነግ ጁሃር አብን ምንም ካሁን ወዲያ የነሱ ህልውና በመቃብር ላይ የሚጻፍ ስም ነው የሚሆነው እከሌ በዚህ አመት ተወልዶ በዚህ አመት ሞተ በቃ ይሄ ነው ታሪካቸው የሚሆነው እዛ ነው በዚህ አመት ተመስርተው በዚህ አመት የጠፉ መቃብር ላይ ስማቸው እንደሚጻፍን በህይወት እንደሌሉ አይነት ሰዎች ነው ካሁን ወዲያ የነሱ ማንነት አው የነወነግ የነአብን የነጁዋር አላማቸውን ቀይረው ሐሳባቸውን ቀይረው ለዘመኑ የሚመጥን ከዘረኝነት ነፃ የወጣ አመለካከት ይዘው ለዚች አገር ከአለም ጋራ ከአለም ህብረተሰብ ጋር የሚቀላቀላትን አይዲያ ይዞ መምጣት እንጂ ካሁን ወዲያ ብሔር አይዲያ አይደለም ብሔርን ይዞ መምጣት ሰው እንዴት ነው እሱ ወደ ፓርቲ ወደ ህዝብ አይዲያ ይዞ ይመጣል እንጂ እንዴት ብሔሩን ይዞ ይመጣል ሰው የሚመጣው አይዲያ ይዞ ነው ለዚች አገር ይሄን ብሰራ ይሄን ባደርግ ይሄን እንትን ብልላችሁ አሳድጋችኋለሁ ቀይራችኋለሁ ለውጣችኋለሁ ብሎ ሰው አይዲያ ይዞ ይመጣል እንጂ ዘሩን እንዴት ይዞ ይመጣል በዘሩ እንዴት አገር ለመምራት ይመጣል አሁን እንበል አብን የተባለ ድርጅት አሸነፈ እንበል የሚወክለው እሱ አማራን ነው አማራ ወክላለሁ ብሎ አሸነፈው ድድሩን ወጣ እንበል ሰው እንዴት ነው አማራን ወክላለሁ ብሎ አሸንፎ ጉጁንና ከምባታውን ሀዲያውን ጉራጌውን ሊያስተዳድር የሚችለው እንዴት ሊሆን ይችላል የአንድ ብሔር ተወካይ ያንን ብሔር እንጂ ሌሎችን ብሔር ማስተዳደር የሚችልበት በህግም አንጻር መሆን የለበትም
በሎጂኩም ይሁን በሳይንሱም በፈለገው አይነት ካልኩሌሽንና ፎርሙላ ቢታይ ሊሆን አይችልም። ስለዚህ ኢትዮጵያን ለማስተዳደር የሚፈልግ ሰው ከዘረኝነት ነጻ ሆኖ ለእያንዳንዱ ሲንግል ኢትዮጵያዊ ለሁሉም 110 ሚሊዮን 100 ሚሊዮን ለእስላሙም ለክርስቲያኑም ለሚያምነውም ለማያምነውም ለማንኛውም ሂውማን ቢንግ ኢትዮጵያዊ ለሆነ ሂውማን ቢንግ ጠቅላላ ፕሬዚዳንት ወይ ጠቅላይ ሚኒስትር ሆኖ ማገልገል ያለበት እንጂ የአንድ ዘር እኔ እኮ አሁን 10 ምናምን የኦሮሞ ፓርቲዎች አሉ የአማራ እንትኖች አሉ እንዴት ሆኖ ነው ኢትዮጵያን በዘር ፖለቲካ እንዴት ነው እናስተዳደር ብለው የሚመጡት ነው ጥያቄው ነው ስለዚህ አማራ እኛን ማስተዳደር አይችልም ቢል ኦሮሞ መብቱ ነው ልክ ነው ጉራጌው ቢል ልክ ነው ደቡቡ ቢል ልክ ነው ለምን እነሱ አማራን ነው ወክሎ የመጡት ኦሮሞውን ደሞ ነጁዋርን እንንትናን ደሞ ማንንም አልፈልግም አንመርጥም እነሱም ቢል መብታቸው ነው ለምን ለኦሮሞ ነጻነት ለኦሮሞ መብት ብለው ነው የመጡት የሌላው መብትን አያገባንም ብለው ስለዚህ ለአንድ ብሔር መብት ስለሆነ የቆሙት እነሱን አሁን ባንደግፍ ተቃውሞ ሊደርስብን አይችልም ተቃውሞ ሊገጥመን አይገባም ማንም ሰው ሊቃወመን አይችልም ስለዚህ ለምን ከሌን እንትን ትላለ ለምን ከሌን እንደዚህ ትላለ በጣም በኔ በኩል ማለት ነው በኔ በኩል ሰዎች አስተውሉ ፕሊዝ እኔ ሁልጊዜ የምናገረው ምንድነው ፐርሰናል አታድርጉት ይሄ ፐርሰናል አይደለም ግን ሎጂክ የሆነ ነገር እናውራ ሎጂክ የሆነ ነገር እንነጋገር ዛሬ እና ያለን በየ 360 የሚያወሩትና ያለን አንድ ሰው ሞተ ከተባለ ለነሱ የፖለቲካ ትርፍ ማግኛ ነው የሚሉት አንድ ሰው እንደዚህ ሆነ ስከ ሲባል የፖለቲካ ትርፍ ማግኛ ነው ስለዚህ እንደዚህ አይነት ነገሮችን ለምንድን ነው እሱ እየሰማን በራሳችን ሳናበጎደ እነሱ ጠቅላላ ያብን ተከታታሪዎች ናቸው እናቃለን ይሄን ማጣው ከሆነ ግልጹን አርገ ልንገራችሁ 360 ማለት የነ ዶክተር ደሳለኝ ጫኔ ተከፋዮች ናቸው አዎ እንደገና ደግሞ የሪዮት ሪዮት ማለት ቴዲ ሪዮት የሚሉት የሱ በተዛዋሪ መንገድ ከህዋት የሚመጣ ባጀት ነው እነሱ ሙሉ አጀንዳቸው አዲስ አበባን ለመቆጣጠርና አዲስ አበባን በበላይነት ለመምራት የአብን አጀንዳ ለማራመድ ነው ስለምን አብን ነው የሚከፍላቸው ትላንትም አይታችኋል ምን ሲሉ እንደሆነ ለምን እንደሆነ ማትረዱን ለምን እንደሆነ ገንዘብ ማታዋጡት እኛ ሳተላይት ልናቋቁም ትንሽ ባጅ ይሄን ካሉ የዛሬ ስንት ወር ነው ሳተላይት እናቋቁማለን ካሉ የዛሬ ስንት ወር ትንሽ ብር ነው የቀረን ደርሰናል ለምን ፈልግበት ቦታ ያያሉ ብዙ ጊዜ ተናግረዋል እነሱ ያቺ ከዚህም ከዚያም ገንዘብ ማሳቢያ ሳቢያና ህዝቡ ምን ብነግረው ነው ሞር ደስ የሚለው ህዝቡ ምን ብነግረው ነው ሞር የሚከተለን ህዝቡን ምን ብንለው ነው ቲፎዞ ምናገኘው የሚለውን የሰውን ስሜት እየተከተሉ ነው የሚሄዱት እኔ ለምሳሌ ላንድ ለራሴ እንኳን የሰው ስሜት ተከትለ ለምን ስትፈልግ አስገድጃ አይደለም እኔ ውስጥ በሐሳቤ ከተስማማ ትመጣለ በሐሳቤ ካልተስማማ አይዲያ አንተ ነግረኛለ እንወያይበታለን ከዛ ውጪ ግን አንተን ለማስደሰት ወይ አንተን ለማስከፋት ወይ አንተን ለማድረግ ብዬ ማድረገው ነገር እዚህ ውስጥ የለም ለማንም ቢሆን ስለዚህ በአብዛኛውን የፖለቲካ ሰዎች ዛሬ ስፔሻሊ ተማርን የሚሉት ሰዎች ምንድነው ህዝቡ ምን ብንለው ነው የሚቀበለን ምን ብንለው ነው የሚደሰተው ምን ብንነግረው ነው እነጁዋሬን ቁማር ነው የሚጫወቱት እነጁዋሬን ቁማር ነው የሚጫወቱት እነቱን ያውቁታል በደንብ አድርገው ስለ ሚኒሊክ በል ስለ ኢትዮጵያ ታሪክ በል ስለ ያንዳንዱ ነገር ሐቁን ያውቁታል ግን እነሱ ያንን ሐቅ መናገር ሳይሆን ህዝቡ ምንድነው ብንለው የሚሰማን ምን ብንለው ነው ሚቀበለን ምን ብንለው ነው ሚከተለን የሚለውን ስለሆነ የሚያዩት ስለዚህ ዛሬ እኛ እነሱን እየተከተልን ነው ጉድ ይሆን ነው አዎ ጥሩ ሚሰራ ጥሩ አስተሳሰብ ያለው ጥሩ አይዲያ ይዞ የሚመጣ ግን አይወደድም ይሄው አይታችኋል እንደታከለው ኩማ አይነት አይዲያ አፍጥረው እንደ አብይ አይነት አይዲያ ይዘው ስንት አመት ሙሉ ያን ቤተ መንግስት ስንት ጠቅላይ ሚኒስትርና ስንት መሪ ሲተራመስበት ያልመጣ አይዲያ ዛሬ በዚህ መሪ አይዲያ መጥቶ ያን አይዲያ ወደ ተግባር ቀይሮ ተግባሩን ደግሞ በእይታ ያሳየን ሰው ታከለ ኡማን ያያየን ነው አዲስ አበባ ላይ ትላንትና ከዲሲው ጋራ ያደረገው እንትን ራሱ ዛሬ ዲሲ ላይ ዲያስፖራ ነኝ ብሎ ለሚኖሩት ሁሉ አለኝታ ነው የሰራው ስራ ያ ያንን ስትሬት በሴትዮዋስ መሰየሙ
ያን አደባባይ በዋሽንግተን ዲሲ መሰየሙ ነገ ዲሲ ላይ የኢትዮጵያ ኮሚኒቲ በጥሩ ስም እንዲታይ በጥሩ ሪስፔክት እንዲኖረው ክብር እንዲኖረው ቫልዩን ከፍ እንዲል ቦታዎች ልክ እንደ ሎስ አንጀለስ ምናምን ሊትል ኢትዮጵያ ምናምን ተብሎ የራሱ መንደር የራሱ ኮሚኒቲ ኖሮት የራሱ ሲያሜ ስትሬት ባህሉን የሚያንጸባርቅበት ያንን እንዲደረግ መንገድ ነው የከፈተው የሰውዬ ትልቅ ስራ ነው የሰራው እነቴን ነው ማለት ቃላል ሊመስላችሁ ይችላል ትልቅ ስራ ነው የተሰራው እንዲህ አይነት አይዲያ የፈጠሩ ነገ ላይ እነዚህ ሰዎች በአንድ አመት ከመናምን ውስጥ በዚህ መልኩ እንደዚህ ከአለም ጋራ የሚያስተሳስሩን ከሆነ እነዚህ መንደርተኞቹን ሰምታችሁ ወለጋና ነቀምት ውስጥ ነው የምትቀሩት እነቴን ነው ማለት አሩሲና ባሌ ውስጥ ነው የምትቀሩት ሌላ ነገር የለም እነዚህ ሰዎች ግን እና አብይ የሚባሉት ግን እነታከለው ማ የሚባሉት ግን ከአለም ጋር ያስተሳሰሯችሁ ነው እህትና ወንድም ያረጋችሁ ነው በተግባር እኮ ነው ይሄ በአፍ አይደለም በተግባር የሚደረገውን ያያየን ነው በተግባር ስለዚህ እነዚህ ሰዎች የሚያደርጉትን በተግባር የሚሰራውን አይናችን ያያየ እነሱን መደገፍ ካልቻል ድንቁርናችን የትየለሌ ነው በቃ ድንቁርናችን በጣም የጠለቀ እኔ የኢትዮጵያ ህዝብ በጣም በድህነት የሚኖር ድህነቱ በጣም ከፍተኛ የሆነ በኢንካሙ የነፍስ ወከፍ ገቢው ሲታይ በጣም ዝቅተኛ እንደሆነ አቃለሁኝ በጣም በጣም ከድህነት ጠለል ያለ በታች ሆነ ግን በዚህ መልኩ ግን ድንቁርና አለብን ብዬ ግን አላስረም ነበር በዚህ መልኩ በዚህን ያህል ዲፕ የጠለቀ ድንቁርና አለብን ብዬ አላስረም ነበር ግን በጣም አለብን በጣም አለብን ይህም ያሳየን ድንቁርናችን ለምን ሁሌም የውቀት መጀመሪያ እግዚአብሔርን ማመን ነው እግዚአብሔርን መፍራት ነው የሚባል ነገር አለ ይሄ ትክክል ነው በመጽሐፍ ቅዱስም አለ እኔም ይመስለኝ ሀገራችን የሃይማኖት የእምነት በሙስሊሙም በክርስቲያኑም ከፍተኛ እምነት የሚካሄድበት በጴንጤውም በጣም ከፍተኛ እንትን ያለበት ሀገር አድርጌ ስለም ያ የውቀት መሰረት ነው ያ እውቀት ያ በኮመን ሴንስ በተፈጥሮ የተሰጠን ጥሩና መጥፎን የምንለይበት ግንዛቤን መፍጠር የምንችልበት ነገር በውስጣችን ፈሪሃ እግዚአብሔር ያለው ሰው ሁልጊዜ ለውቀት ቅርብ ነው እነቴን ነው ማለት አንድ ሰው ዲሲፕሊንድ ሆኖ ላይፉን ከመራ አንድ ሃይማኖተኛ ነን ከሚል ሰው ምንም የሚለይበት ነገር የለም ላይፍን በዲሲፕሊን መምራት አንድ ሰው ላይፉን በዲሲፕሊን ይመራ ከሆነ ሰው አያስከፋም ሰው አያስቀይምም ለሰው መጥፎ አይመኝም የሰው ነገር አይፈልግም አው የሰውን ሞራል የሰውን ስብዕና አይነካም ራሱን ያከብራል ለራሱ ቫልዩ ይሰጣል ለሰውነቱ ስለዚህ ዲሲፕሊን ያለው ሰው ስራውን በአግባቡ ይሰራ ስራውን ያከብራል እነዚህ ሁሉ በዲሲፕሊን ውስጥ ሆነ ስትኖር ላይፍህን አንድ ሃይማኖተኛ ነኝ እግዚአብሔርን እንትነኝ የሚለውም ከዛ የተለየ አይደለም ስለዚህ ላይፍን በዲሲፕሊን መኖር መጥፎና ክፉን የመለየት ዕውቀት አለን ለምን ሃይማኖቱ የሃይማኖት አገር ነው ተብሎ ሲብል የእምነት አገር ነው ተብሎ ስለሚባል ማለት ነው አሁን ግን ሁለት ነገር ነው የተነጠው ድንቁርናችን ያ የሃይማኖት የእምነት ሀገር ነው የሚባለው ውሸት እንደሆነ ግን አሁን ተረድቻለሁ ውሸት ነው እነቴን ነው ማለት ውሸት ነው ባህል ነው እንጂ እምነት የለም ብዙዎቻችን ባህል አለን እምነት የለን እምነቱና ባህሉ ተደባልቋል ቤተክርስቲያን እንሄዳለን እናስቀድሳለን መስጊድ እንሄዳለን ሰላት እንሰግድ ይሆናል ፋቲሃን ቀራ ይሆናል ውዳሴ እንወድስ ይሆናል ግን just እንደ ባህል ነው ሩትን ይሆነ ዛሬና ነገ የማይለይበት ብዙ ዛሬዎች የበዙበት ሂደት እንጂ ለምን እንደምናመልክ ማንን እንደምንፈራ ማንን እንደምንል አናቀው ለምን ያ ቢሆን ኖሮ እንዲህ አይነት ስሜት ውስጣችን ጠልቆ ሊገባ አይችልም ሁልጊዜ ወደ ሰሜኑ በቀረብኩ ቁጥር ደቡቡን እየራክ ነው የምትመጣው ወደ እግዚአብሔር በቀረብኩ ቁጥር ሰይጣንን እየራክ ነው የምትሄደው ሁሌም ዛሬ ከሰይጣን ስር እግር ስር ያለንበት ምክንያት ወደዛ ከዛኛው ከእግዚአብሔር በመራቃችን አው ወደ ሰይጣን ከቀረብ ከእግዚአብሔር ርቃል ለእግዚአብሔር ከቀረብ ከሰይጣን ርቃል ለምን ሰሜኑን ስትቀርብ ሳውዙን እንደምትርቀው ያህል ማለት ነው ስለዚህ እኛ ባህል ሩትን የሆነ ሳይክል ምናደርጋቸው ልምድ የልምድ አምልኮ እንጂ ያለን ገብቶን አይደለም ስለዚህ ድንቁሮች ነን ድንቁርናችን በዚህ ልኩ ነው ሁለት ነገር ያስተረዳይ ምንድነው ድህነት ብቻ አይደለም የኛ ችግር የኛ ችግር ድህነት ብቻ አይደለም በጣም የራቀነን ከእምነቱም ከሃይማኖቱም ከውቀቱም ከሁሉም ነገር ለምን የውቀት መጀመሪያው እግዚአብሔርን መፍራት ነው የሚለው ነገር እኛ ጋር የለም እያየን ነው እኛ ከእግዚአብሔር በላይ ሰውን ነው ምንፈራው
ሰውን እንፈራለን። እኔ በሆነ ታይም ላይ ወደ 25 ሰዎችን ኢንተርቪው ዝም ብዬ ሰው እግዚአብሔርን ነው ወይስ ሰውን ነው የምትፈራው የሚል ጥያቄ ማለት ነው። እንዴ ሰውን እናከብራለን እንጂ እንዴት ይፈራል? እግዚአብሔርን መፍራት ነው የሚሉ እና የተለያዩ ጥያቄዎች ለብዙ ሰው ገለታ ቃለ ሁሉም ነው ገድያላቅም የተለያዩ ጥያቄዎች ኮመን የሆኑ ጥያቄዎች ለብዙዎቹ ጠየቁኝ። እና እንደ ሴክስ በሶፊ ሴክስ ታረጋለህ ምናም ኖ እንዴት እንደዛ ያደረጋል? ኦኬ አንተውን አራት ክፍል ቤት ውስጥ አንድ መኝታ ቤት ውስጥ ብቻን ከምትወዳት ልጅ ጋር ሴክስ ስታደርግ እግዚአብሔር ይያየኝ ነው ብለ አስበህ ታቃለህ ምናም ኖ አስብ ያላቅ ኦኬ እንደዛ አይነት ጥያቄዎች ምናምን የተለያዩ ጥያቄዎች እና መጨረሻ ላይ ምንድነው ያልኩት እግዚአብሔርን ትፈራለህ? አዎ ትጸልያለህ? አዎ ጸልያለሁ። ሁል ጊዜ ብርድ ልብስ ውስጥ ገብተህ ማታ ድምጽን ሳታሰማ ምጸልየው ጸሎት እግዚአብሔር እንደሚሰማህ እርግጠኛ ነህ? በጣም እርግጠኛ ነኝ። ኦኬ ድምጽን ሳታሰማ በጭለማው ሳታንሾካሽክ በልቤ የጸለይከውን ጸሎት እግዚአብሔር ይሰማኛል ካልክ ከጓደኛ ላይ በምትሰራው ሴራ በምታደርገው ተንኮል የምታደርገውን ነገር አያየኝም ወይ አይሰማኝም ብለህ ታስባለህ? አስቤበት አላውቅም። እውነቴን ነው የምላችሁ። ጀነራሊ ጊዜ እንዳልወስዱ ጀነራሊ ስትጨምቁት የሰው ልጅ የሚፈራው ሰውን እንጂ እግዚአብሔርን አይደለም። ብዙዎቹ የሚያደርጉት ነገር ከሰው ተደብቀው ከጓደኞቻቸው የሚሆን ከሰው እንጂ ተደብቀው የሚሰሩት ከእግዚአብሔር በፍጹም በእያንዳንዱ እንቅስቃሴያቸው እግዚአብሔር እንደሚያያቸውና እንደሚሰማቸው አያስቡትም። ሲጸልዩ ብቻ ነው እንደሚሰማቸው የሚያስቡት። ያ ልምድ ስለሆነ ማለት ነው። እንደ ባህል ሩቲን የሆነ ሳይክል ስለሆነባቸው እንጂ ውስጣቸው ያ እምነቱ ቢኖር ኖሮ እያንዳንዱ እንቅስቃሴያቸውንም እግዚአብሔር እንደማያቸው ያስቡ ነበር፣ ያቁ ነበር፣ ከመጥፎ ነገር ይርቁ ነበር፣ ሰውን በዘረኝነት በጥላቻ አያዩም ነበር፣ አይገሉም ነበር፣ አዎ አይጎዱም ነበር፣ አይሰርቁም ነበር፣ አያመነዝሩም ነበር። እውነቴን ነው የምላችሁ በብዙ ነገር። ስለዚህ እኛ እግዚአብሔርን ሳይሆን ሰዎችን ነው የምንፈራው። ትልቁ የሃይማኖት አባቶች ትልቁ ዛሬ ላይ እፍረት ሊሰማቸው የሚገባው ይሄ ትውልድ ከነሱ የአሰራር ሲስተም ህዝቡን የማስተማር ውድቀት፣ ትልቁ ውድቀት በእነሱ ላይ ነው። የዚች አገር ክፋት፣ የዚች አገር ስራ የመጣው የሃይማኖት አባቶች ደካማነት ነው። በሁሉም እምነት ውስጥ ያሉ በሁሉም ትንሽ እንደውም ጴንጤው ይሻላል። እውነቴን ነው የምላችሁ አትሊስት ጴንጤው መጽሐፍ ቅዱስን በደንብ እንዲማሩ ይደረጋል። ብዙን ጊዜ ያነቡታል እንትን ይሉታል። እኛ ጋር እስከ ቅርብ ጊዜ ድረስ የጴንጤዎች መምጣት የኦርቶዶክሱን አጠንክሮት አወጣው እንጂ የፉክክር ነገር ሆኖ በአብዛኛውን ጊዜ ያው ቅዳሴውን በግዕዝ ነው። በአብዛኛውን ከመጽሐፍ ቅዱስ ይበልጥ እነዚህ የተለያዩ ሌሎች መጽሐፍቶች ናቸው። መጽሐፍ ቅዱስ በአብዛኛው በዳንቴል ተሸፍኖ ምናምን ሰይጣን ማባረሪያ ትራስ ስር ወይ ምናምን ነው የሚቀመጠው በክብር እንጂ ውስጡ አይታይም አይበረበርም። እና አሁን ምንድን ነው ልላቸው የፈለጉት እዛ ውስጥ ዲፕሊ መግባት አልፈልግም፣ ግን እውቀታችንና እምነታችን በጣም እንደሚወራለት አይደለንም። በኢትዮጵያ ውስጥ ውሸት ነው። የእምነት ሀገር ናት፣ የክርስቲያን ሀገር ናት፣ የእስላም ሀገር ናት፣ የምናምን ሀገር ናት። ውሸት ነው፣ በጣም ውሸት ነው። ስለዚህ ሰዎች ሪኮኔክት ማድረግ ከፈለጋችሁ ላይፋችሁን እንደገና በማንኛውም መልኩ ተመልሳችሁ በመጀመሪያ ደረጃ ፈጣሪ አስቡት። በምትሰሩት ስራ ሁሉ ተጠያቂ እንደምትሆኑ እወቁ። የመጨረሻውን ቀን ማመን ትልቁ ደግሞ ሌላው ይሄ ነው። አንድ ቀን ለምትሰራው ስራ ሁሉ ተጠያቂ እንደምትሆን ካላመንክ ችግር የለብን ምንም ነገር ለመስራት አትፈራም። ተጠያቂነት መኖሩን ካላወቅ ማለት ነው። ተጠያቂነት መኖሩን ካወቅ ግን ከብዙ ነገር ትጠነቀቃለህ። ስለዚህ ወንድሞቼ ሆይ አማራ ሞተ፣ ኦሮሞ ሞተ፣ ወላይታ ሞተ፣ ማን ሞተ፣ ይሄ የመጨረሻ አስከፊ የድንቁርና አነጋገርና አስተሳሰብ ነው። የሰው ልጅ ነው የሞተው። በሰው ልጅ በመሞቱ በጣም እናዝናለን። ያን የሰሩ ሰዎች ለህግ መቅረብ እንዳለባቸው እናምናለን። በየትኛውም ክልል ይሙት፣ በየትኛውም አዎ። ስለዚህ አማራው ሲሞት ኦሮሞ እንዴት ተብሎ ሰልፍ፣ ኦሮሞ ሲሞት አማራው እዛ ጋር ምና እንደዚህ፣ ይሄ አሁን የድንቁርናችን ምልክት ነው። በቃ እግዚአብሔርን ያለማወቃችን አሁን የነገርኳችሁ አንዱ ምልክቱ ያ ነው። ስለዚህ ይሄንን ነው ልላችሁ የምችለው። በተረፈ እኔ ከጀዋር ጋር እንደዚህ ምናምን እያላችሁ አሰልችታችሁኛል በደብዳቤ። ስለዛ መናገርም አልፈልግም። ለምን ኦልሬዲ አንዴ ገልጫለሁ። ጀዋር አሁን እየዞረ እንትን ምርጫ ከመድረሱ